የዓለማችን እጅግ አደገኞቹ አጭበርባሪዎች እነማን ይመስላችኋል? ምን ያህል ገንዘብስ ነው ያጭበረበሩት? ለማመን በሚከብድ ሁኔታ አብዛኞቹ እስካሁን ያልተያዙ ሲሆን እንደ FBI፣ CIA የተሰኙ ትላልቅ የምርመራ ተቋማት ተስፋ ቆርጦባቸው ፋይላቸውን ቢዘጋም፣ ነገር ግን አንዳንዶቹ ራሳቸው በሰሩት ትንሽ የስህተት እስር ቤት ሊገቡ ችሏል። የምትመለከቱት ግለሰብ የአሜሪካን ትላልቅ ባንኮች፣ ድርጅቶች እንዲሁም እንግሊዝ ፕሪሚየር ሊግን ሳይቀር ከ1.6 ቢሊዮን የአሜሪካን ዶላር በላይ አጭበርብሮ ሲያበቃ፣ በገንዘቡም ከጉቺ እስከ ፌንዲ፣ ከላምበርጊኒ እስከ ሮልስ ሮይስ፣ እሱ አልበቃ ቢለው ከሄሊኮፕተር እስከ ፕራይቬት ጀት እየገዛ አኗኗሩንም በሶሻል ሚዲያ እያጋራ በኢንስታግራም ብቻ ከ2.5 ሚሊዮን ተከታዮች በላይ ማፍራት ችሏል። ታዲያ የሚገርመው በኢንስታግራም ለእሱ ብቻ ተብሎ በከፍተኛ ጥራት የተሰሩ ጉቺ ልብሶችንና ጫማዎችን መመልከት የተለመደ ነገር። በኢንስታግራም ስሙ ሃሽ ፓፕ ይሉታል። ሙሉ ስሙ ደግሞ ራሞን አባስ ይባላል። በሀገረ ናይጄሪያ በሌጎስ ሻኪ በምትባል እጅግ ዝቅተኛ መንደር ውስጥ ተወለደ። አባቱ የታክሲ ሹፌር ሲሆን እናቱ ደግሞ መገዳር ምግብና ሸቀጣሸቀጦችን በመሸጥ ይተዳደሩ ነበር። ራሞን ድሃ ሆኖ መወለድ ኃጢአት አይደለም፣ ድሃ ሆኖ መሞት ግን ኃጢአት ነው የሚለውን መሪ የሚከተል ይመስላል። እንደ ፈረንጆቹ አቆጣጠር 2000ዎቹ መጀመሪያ ላይ ኢንተርኔት ቤቶች መከፈት ሲጀምሩ ራሞንም እንደ ማንኛውም ሰው ኢንተርኔት ቤት መዋል ጀመረ። ነገር ግን እንደ አብዛኞቹ ሰዎች አስቂኝ ቪዲዮ ወይም ማህበራዊ ሚዲያ ለመጠቀም ሳይሆን ኢንተርኔት ቤት የሚውለው ይልቁኑ ገንዘብ ለመስራትና ወደ ሀብታሞቹ ጎራ ለመቀላቀል ነበር። ታዲያ ከጥቂት ጊዜ በኋላም ያሁ ቦይስ የተባለ የሳይበር ቡድን በመመስረት ለትላልቅ ድርጅቶች የቢዝነስ ኢሜሎችን የጻፉ ድርጅቶቹን ሀክ በማድረግ ገንዘብ ማግኘት ጀመሩ። ነገር ግን ምን ያደርጋል፣ የናይጄሪያ መንግስት እንደዚህ አይነት ስራ የሚሰሩ ሰዎችን እያሳደደ መያዝ ሲጀምር ራሞንም ወዲያውኑ ነበር ከእናት ሀገሩ ናይጄሪያ ወደ ሀገረ ማሌዥያ ያመራው። ማሌዥያ ያደገች ሀገርና ለሳይበር ጥቃት ትመች ስለነበር በአራት ዓመታት ብቻ ራሞን ህልሙን አሳካ፣ ቢሊዮነር መሆን ቻለ። ከጥቂት ጊዜ በኋላም እንደ ማንኛውም ቢሊዮነር ወደ ዱባይ በማምራት የቅንጦት ህይወቱን መኖር ጀመረ። ከዚህ ጊዜ በኋላ ነበር የኢንስታግራም ተከታዮቹ በፍጥነት እየጨመሩ እሱም በማህበራዊ ሚዲያ በሚያጋራቸው የቅንጦት ምስሎች ምክንያት የዱባይ ፖሊሶች እይታ ውስጥ መግባት የቻለው። ከጥቂት ጊዜ በኋላ የዱባይ ፖሊሶች የሳይበር ጥቃት በመፈጸም ቢሊዮነር መሆን እንደቻለ ደረሱበት። በዚህም ጊዜ ነበር የዱባይ ፖሊሶች ወደ ራሞን መኖሪያ ቤት በማምራት ራሞንን በቁጥጥር ስር ያዋሉት። ፖሊሶቹም ቤቱን በሚፈትሹበት ጊዜ ያገኙትን ነገር ማመን አልቻሉም ነበር። ካሽ 40 ሚሊዮን የአሜሪካን ዶላር፣ 13 የቅንጦት መኪኖች፣ 21 ኮምፒውተሮችን እና 47 ስማርት ስልኮችን ነበር ማግኘት የቻሉ። ራሞን በማህበራዊ ሚዲያ የቅንጦት ህይወቱን ባያጋራ ኖሮ እስር ቤት ይገባል ብላችሁ ታስባላችሁ? የምትመለከቱት የ27 ዓመት ወጣት ደግሞ 3.4 ቢሊዮን የአሜሪካን ዶላር አጭበርብሮ ፖሊሶች ሳያገኙት ላለፉት 6 ዓመታት ገንዘቡን ከፌራሪ እስከ ላምበርጊኒ፣ ከቪላ እስከ ፔንታውስ፣ ከግል ጀት እስከ ቅንጦት ጀልባ እየገዛ ገንዘቡን ሲበትኖ ቢቆይም፣ ነገር ግን ለማመን በሚከብድ ሁኔታ እራሱ በሰራው ትንሽ የስህተት እስር ቤት ሊገባ ችሏል። ይህ ሰው ሙሉ ስሙ ሊቢቺ ዞንግ ይባላል። አብዛኞቹ ሰዎች ደግሞ ጂሚ ብሎ ይጠሩታል። የሚኖረውም በሀገር አሜሪካ በጆርጂያ ግዛት ሲሆን የኮምፒውተር ሳይንስ ምሩቅ ነው። ታዲያ ጂሚ የኮምፒውተር እውቀቱን በመጠቀም እንደ ፈረንጆቹ አቆጣጠር 2012 ላይ ለማመን በሚከብድ ሁኔታ በአጠቃላይ ግምቱ 3.5 ቢሊዮን የአሜሪካን ዶላር የሚያወጣ 50,000 ቢትኮይን ሀካ ያደርጋል። ጂሚም ከዛች ቀን በኋላ ነበር እንኳን በቁሙ በህልሙ እንኳን አገኘዋለሁ ብሎ ያላሰበው የሀብት ማማ ላይ ሄዶ ቁጭ ያለው። ታዲያ ቢሊዮነሩ ጂሚም የገንዘቡን ምንጭ ሳይናገር ዶላሩን በየክለቡ ያጎርፎ ጀመር። በየቀኑ እንደ ካልሲዮ የሚቀያይራቸው የቅንጦት መኪኖችን ከትላልቅ ካምፓኒዎች ቤቱ ድረስ እያዘዘ ማስመጣት ጀመረ። ለጎኑ ማረፊያ እንዲሆነው ደግሞ ቅንጡ ቤቶችን እየመረጠ የግሉ ማድረግ የጀመረው ጂሚ በጆርጂያ የገዛቸው ቤቶች ምቾት ቢነሱት 8.7 ሚሊዮን የአሜሪካን ዶላር አውጥቶ በገዛው የቅንጦት ጀልባ ውስጥ የእረፍት ጊዜውን ያሳልፋል። ምናልባት ሰማይ ዝናቡን፣ ምድር ደግሞ ማዕበሉን እየለቀቀው የጂሚ መርከብ ቢያስጨንቋት፣ ከምድር ከፍ ብሎ ከሰማይ ዝቅ ብሎ በአየር ላይ በምታንሳፍፈው እሱን ጨምሮ 9 ጓደኞቹን በምትይዘውና 18 ሚሊዮን የአሜሪካን ዶላር አውጥቶ በገዛውና ቅንጦት በተሞላበት የግል ጀቱ ይበራል። ታዲያ የሚገርመው ጂሚ ለዳንኪራና ለመጠጥ ብቻ ከ400 እስከ 500 ሺህ የአሜሪካን ዶላር በቀን ያወጣል። ውሎና አዳሩ ከኢንስታግራም ሞዴሎች ጋር የሆነው ጂሚ በአንዲት ቀን ግን ለማመን የሚከብድ የሞኝ ስራ ሰራ። ጂሚ ከገዛቸው ቤቶች ወደ አንዱ ሲመለስ ቤቱ ተዘርፎ በካዝናውም የደበቀው 400 ሺህ ዶላር እና 150 ቢትኮይን ያቀፈው ዋሌቱን ባዶውን ያገኘዋል። በዚህ ጊዜም በመደንገጥ ከጓደኞቹ አንዱ እንደሆነ በመጠርጠር ፖሊሶች ጋር ይደውላል። ፖሊሶቹም ሌባው መፈለግ ትቶ ይህን ሁሉ ገንዘብ ከየት እንዳመጣ ጂሚን ይጠይቁታል። እሱም ሪል ስቴት ስለምሰራ ነው ብሎ ቢመልስላቸውም ፖሊሶቹ ግን ነገሩን በዋዛ መተው አልፈለጉምና አይናቸውን ጂሚ ላይ አደረጉ። በቀጣዩ ቀኑም ፖሊሶቹ ልንረዳ ነው በማለት ካሜራቸውን ደረታቸው ላይ ለጥፎ ቤቱ በመሄድ ላፕቶፑን እንዲከፍትላቸው ጠየቁት። ጂሚም ደስ ባይለውም ላፕቶፑን ከፍቶ አሳያቸው። በዚህ ጊዜም ፖሊሶቹ ያዩትን ማመን አልቻሉም ነበር። 7
ቢሊዮን የአሜሪካን ዶላር የሚያወጣ ቢትኮይን ላፕቶፕ ላይ እንደተመለከቱ ነበር ደርቆ የቀሩት። ላለፉት 6 አመታት ሙሉ 50,000 ቢትኮይን ሃክ ያደረገውን ሰው ፖሊሶቹ እየፈለጉ ቢሆንም በስተመጨረሻ ጂሚ በገዛ እጁ የፖሊሶች ወጥመድ ውስጥ ገባላቸው። በሰዓታት ውስጥም በጆርጂያ ከተማ የሚገኙ ፖሊሶች ወዲያውኑ የጂሚ መኖሪያ ቤት ከበቡት። ታዲያ ጂሚም እራሱ በሰራው ትንሽ የስህተት እስር ቤት ሊገባ ችሏል። እናንተ በጂሚ ቦታ ብትሆኑ ኖሮ ምን ታደርጉ ነበር? እስቲ ሀሳባችሁን ኮመንት ላይ ጻፉልኝ። የዚህን ሰው ስራ ገምቱ ብላችሁ አብዛኛዎቻችሁ ሞዴል ነው አሊያም ራፐር ነው እንደምትሉኝ አልጠራጠርም። ነገር ግን ይህ ሰው ሞዴል ወይም ራፐር ሳይሆን በተቃራኒው ፓስተር ነው። አዎ ሰምታችሁኛል፣ ፓስተር ነው። ታዲያ ሊጸልይላችሁ ሲመጣ ከላይና ከታች ይህንን 100,000 ብር የሚያወጣ ልብስ አድርጎ የጸሎት ሰዓቱን መድረሱን ይጠቁሞ ዘንድ ደግሞ ይህንን 27 ሚሊዮን ብር የሚያወጣ ሰዓት አጥልቆ ሲሆን ምዕመኑ ጋርም በፍጥነት ደርስ ዘንድ በማለት ደግሞ ከሰባቱ መኪኖች ይቺን ቢጫ ፌራሪ መኪና ይዞ ሲመጣ ጋርዶቹ ደግሞ በሁለት ሬንጅ ሮቨር ከፊትና ከኋላ ይከተሉታል። ሙሉ ስሙ ቶሚ አዲጎያ ለዲጋቦ ይባላል። በአጭሩ ፓስተር ቶሚ ይሉታል። በሀገር ናይጄሪያ በሌጎስ ግዛት ህዳር 1973 ይቺን ምድር ተቀላቀላት። ታዲያ ፓስተር ቶሚ ከተወለደባት ሌጎስ እስከ እንግሊዟ ለንደን ድረስ ባስገነባቸው ቸርቾቹ አማካኝነት የሀብት ማማን ተቆናጧል። ታዲያ የሚገርመው እሱ ቸርች ላይ ብቻ ሄዶ ለመታደም በወር በትንሹ እስከ 1,000 ፓውንድ ያስፈልጋቸዋል። ከታዳሚዎቹ በሚጠይቃቸው ከፍተኛ ገንዘብ ብዙ ትችት የደረሰበት ፓስተር ቶሚ የሚኖረው 172 ሚሊዮን የኢትዮጵያ ብር በሚያወጣ ቤት ውስጥ ሲሆን በመኖሪያ ቤት ውስጥ በሚገኘው ጋራጅ ውስጥም 3 ፌራሪ፣ ሮልስ ሮይስ፣ ላምበርጊኒ፣ ማርሴዲስ ቤንዝ የሚገኙ ሲሆን ለጥበቃዎቹ ደግሞ ሁለት ሬንጅ ሮቨር ገዝቶ የሰጠው ፓስተር ቶሚ የ37 ዓመት የልደት በዓሉን ሲያከብር ለማመን በሚከብድ ሁኔታ የናይጄሪያን እውቅ ዘፋኝ ዴቪዶን ጠርቶ እንዲህ ባለ ድግስ ለራሱ ብቻ ብሎ ባዘጋው ክለብ ውስጥ ማክበሩ ብዙ ሰዎችን አስገርሞ ነበር። ታዲያ ከዓመታት በፊት የእንግሊዝ መንግስት የፓስተር ቶሚን ቸርች በማጭበርበር እና በፋይናንሻል እንዲሁም በተለያዩ ኬዞች 6 ክሶችን ከፍቶበት ቸርቹን ዘግቶበታል። የፓስተር ቶሚ አይግረማችሁ፣ ይህ ሰው የማሌዥያን ባለስልጣናት ኪሶ አራቅቶ 4.5 ቢሊዮን የአሜሪካን ዶላር አጭበርብሮ የኤፍቢአይን አለ አዙሮ ሲያበቃ በላስ ቬጋስ ከኪም ካርዳሽያን እና ከቅርብ ጓደኛው ከሆነው ከሊዮናርዶ ዲካፕሪዮ ጋር ፓርቲ እያደረገ የሃያዎቹን እድሜ ክልል ያሳለፈ ግለሰብ ነው። ስሙ ጆሎ ይባላል። ገና ተማሪ እያለ ነበር ፎርጅር ሰነዶችን መስራት የጀመረው። ልክ ከዩኒቨርሲቲ እንደወጣም ዋን ኤምዲቢ የተሰኘ የውሸት ድርጅት በመክፈት ድርጅቱንም በፎርጅር ሰነዶች ከተለያዩ ድርጅቶች ጋር በማገናኘት እና አክሲዮንና ቦንዶችን በመሸጥ ነበር በሁለት ዓመታት ውስጥ ብቻ 4.5 ቢሊዮን የአሜሪካን ዶላር ማጭበርበር የቻለው። የሚገርመው ታዲያ ይህንንም ገንዘብ ነገ ትሞታለህ እንደተባለ ሰው ነበር ሲበትኑ ነበር። በአንድ ጋዜጣ ላይ እንደተጻፈው ከሆነ ለማመን በሚከብድ ሁኔታ ጆሎ በስምንት ወር ውስጥ ብቻ ከ85 ሚሊዮን ዶላር በላይ በምሽት ክለቦች ውስጥ አጥፍቷል። ከሁሉም የሚገርመው ደግሞ ጆሎ ለልደቱ ሃፒ በርዝዴ እንድትለው ብቻ ታዋቂዋን ዘፋኝ ብሪትኒ ስፒርስ ሲከፈው ደግሞ እንዲያስቀው ኬቨን ሃርትን፣ ለፓርቲዎቹ ድምቀት ደግሞ ካኒዬ ዌስትን እንደየደረጃቸው ከ150 እስከ 300 ሺህ አሜሪካን ዶላር እየከፈላቸው ያሰራቸው ነበር። ታዲያ ኪም ካርዳሽያን ምን አድርጋለት እንደሆነ ባይታወቅም ለልደቷ ይህንን ፌራሪ ሲገዛላት፣ ለፍቅረኛው ሚራንዳ ቴር ደግሞ በተለያዩ ጊዜያት ከ8 ሚሊዮን የአሜሪካን ዶላር በላይ የሚያወጡ ጌጣጌጦችን ሰጥቷት ነበር። በዚህ የማያበቀው ጆሎ የድፍረቱ ድፍረት የትራምፕ ልጅ ሳይቀር እራት ጋብዟት ነበር፣ ሊያው ትራምፕ ፕሬዚዳንት በነበረበት ጊዜ። ታዲያ ለስዕል ልዩ ፍቅር የነበረው ጆሎ በወቅቱ ቅንጡ ቤቶችን በኒውዮርክ በትራምፕ ታወር፣ በላስ ቬጋስ እና በለንደን በገዛቸው ቤቶች ውስጥ በአጠቃላይ ግምታቸው ከ310 ሚሊዮን የአሜሪካን ዶላር በላይ የሚያወጡ ስዕሎችን ገዝቶ ቤቱን አስውቦባቸው ነበር። እናም ይህን ሁሉ ሲያደርግ የነበረው ባጭበረበረው ገንዘብ ነበር። ታዲያ ከሁሉም የሚያስገርመው ለማመን በሚከብድ ሁኔታ ጆሎ እስካሁን ድረስ አለመያዙ ሲሆን አሁንም ድረስ የኤፍቢአይ ራስ ምታት መሆኑን ቀጥሏል። አሁን ያየናቸው ሰዎች ይህንን ሁሉ ሀብት አጭበርብሮ ቢያፈሩም በራሳቸው ጥረት ደግሞ ሚሊዮን ዶላሮችን ያፈሩ ሰዎችም አሉ። ከነዛ ሰዎች ውስጥ አንዱ ኪሊያን ኤምባፔ ነው። ስለ አስገራሚውና አነጋጋሪው የኪሊያን ኤምባፔ የቅንጦት ህይወት ማየት ከፈለጋችሁ እዚች ጋ ያለችዋን የምስል ምልክት ንኳት፣ እዛው እንገናኝ።